አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ ይዤላችሁ የመጣሁት የእንቁላል አሰራር ነው። እሱም እንቁላል የምንሰራው በአትክልት ነው። እሱንም ያው ደረጃ በደረጃ እናያለን። እንደምታዩት አሁን ሽንኩርት እየከተፍኩኝ ነው። ሽንኩርቱን እንከትፋለን። ሽንኩርቱን ከከተፍን በኋላ እንግዲህ ሁሉንም ደረጃ በደረጃ እናያለን ማለት ነው። ከዛ በፊት ግን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ከወደዳችሁት ቪዲዮውን ላይክ ሼር እያደረጋችሁ ቪዲዮዋችን እንዲሰራጭ እርዳታችሁን አድርጉ እላለሁኝ። ቤተሰቦቻችንም እንዲበረክቱልን ያው ድጋፋችሁ አይለኝ። አስተያየታችሁንም ከታች ከኢንቦክስ ላይ ጻፉልኝ። ያው እንደምታዩት ሽንኩርት እየከተፍኩኝ ነው። አሁን ሽንኩርታችንን እንደምትፈልጉት መጠን እንደ ሽንኩርት ውዴታችሁና እንደ እንቁላል ብዛታችሁ ሽንኩርቱን መጠቀም ትችላላችሁ። ያን ምንም እንትን የሚለው ነገር የለም። አሁን እንደምታዩ ሽንኩርቱን ከከተፍኩ በኋላ አሁን ቲማቲሜን እከትፋለሁኝ። ቲማቲሙንም ያው እንደምታዩት እንግዲህ ያው ከተፍ ከተፍ እያደረግን ነው። እንግዲህ ይህንን እንከትፋለን፣ ቲማቲማችንንም እንከትፋለን። እንደፈልጋችሁት ሽንኩርቱንም ቲማቲሙንም ቆረጥ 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 ማድረግ ትችላላችሁ፣ ደቀቅ ማድረግ ትችላላችሁ እንደፈለጋችሁት። ያው እኔ መካከል ላይ አድርጌ ነው መካከለኛ አድርጌ ነው የከተፍኩት። እሱን እንግዲህ ቲማቲምን ከከተፍኩ በኋላ አሁን ወደ ቃሪያ ነው እንትን የምንጨምረው። ቃሪያ ይሄን አለመጨመር ትችላላችሁ፣ ወይም ደግሞ የፈረንጅ ቃሪያ ያ ትልቅ የሆን እሱን መጠቀም ትችላላችሁ ማለት ነው። ያው እንደ ፍላጎታችሁ ውስጥ ያለውን ፍሬ እናወጣለን። ያው ይሄ ጥቋቁር ስላለው እሱንም ማስወገድ አለብን። ያው እንግዲህ ይህን ካወጣን በኋላ ድቅቅ አድርገን እንከትፈዋለን፣ ስንበላ እንዳይረብሸን ማለት ነው። የሚያቃጥል ቃሪያ ከሆነ ማለት ነው። ያንን አድቀን እንደምታዩት እንከትፋለን። ለጣዕሙን ብቻ ነው የምንፈልገው ብላችሁ ካላችሁ ደግሞ ጎረድ ጎረድ አድርጋችሁ ለጣዕሙ ብቻ መጨመር ትችላላችሁ። መጨረሻ ላይ ለማውጣት ስለማያስቸግር ማለት ነው። ያው እንግዲህ ይሄ እንደዚህ ካደረግን በኋላ እንደምታዩት እንግዲህ ያው ላሳያችሁ ቀረብ አድርጌ ይሄ አንድ ሀባ ቲማቲም ሶሪ አንድ ሀባ ሽንኩርት ተጠቅሚያለሁ። አንድ ሀባ ቲማቲም እና አንድ ሀባ ቃሪያ ተጠቅሚያለሁ ማለት ነው። ያው እንደምታዩት እንግዲህ አከታተፉ ሁኔታ እንደዚህ ነው ያደረግኩት። አሁን ወደ ቪዲዮችን እንሄዳለን፣ ወደ ኪችናው ቪዲዮ ማለት ነው። አሁን እንግዲህ መጥበሻ እሳት ላይ አድርጌ ነው ያው አቅርቤ ነው የማሳያችሁ እንድታዩት ብዬ ነው። ያው እንደምታዩት ይህን የከተፍኩትን ሽንኩርት ያው መጥበሻው ላይ አደርጋለሁኝ። ዘይት ማደርገው በኋላ ነው ሽንኩርቱን አሁን ከጨመርኩ በኋላ ነው ዘይቱን ማደርገው ማለት ነው። ሽንኩርቴ እንደዚህ ካደረግኩኝ በኋላ ያው እንደተለመደው ማንም ሀበሻ እንደሚያደርገው እናቁላላለን። ምን እንላለን? ያው እንግዲህ እንደ ሁኔታው እናደርጋለን ማለት ነው። የሽንኩርቱንም ሁኔታ እንደዚሁ ለብ ለብ ማድረግ ትችላላችሁ። ትንሽም ገባ እንዲለው ከፈልጋችሁ ትንሽ እሳት ላይ ቆየት ማድረግ ትችላላችሁ ማለት ነው። ያው እንግዲህ እኔ ትንሽ አቆየዋለሁኝ እሳት ላይ። ያው እንደዚህ ያ እያማሰልን እንግዲህ እንዲበስል እናደርጋለን ማለት ነው። እንደዚህ እያደረግን በየደቂቃው እንከድነዋለን። በየደቂቃው ከፈት እያደረግን እያገላበጥን ማለት ነው እንዲበስል እናደርጋለን ማለት ነው። ያ እንደዚህ እናማስላለን፣ ሁሉም ተስተካክሎ እንዲበስልልን ማለት ነው። ያው አዲስ ቤተሰብ የገባችሁ ካላችሁ ዌልካም ዌልካም ላለሁ፣ እንኳን ደህና መጣችሁ። የነበራችሁም ሁሌም አይለየን ላለሁኝ፣ ሁሌም አብረን እንቀጥል ላለሁ መንገዳችንን። ያው እንደምታዩት ሽንኩርቱ ያው እንግዲህ እንደ መብሰል ነገር ብሏል። እንደምታዩት ከለሩ ተቀይሯል። እሱ ራሱ እንትን የመብሰሉ ምንድን ነው የሚባለው? ሲበስል የሚያመጣው ነገር አለ አይደል? የሆነ ልዝብ ነገር የሚለው ብቻ። ያው እንግዲህ እንደምታዩት አሁን ከለሩ ተቀይሮልናል። ከለሩ ሲቀየር ያው መብሰሉን የምንለይበት መንገድ ነው። ያው እንግዲህ እንደዚህ ካደረግን በኋላ ዘይት እንጨምራለን። ዘይትም እንደ ፍላጎታችሁ፣ ዘይትም የትኛውንም ዘይት መጠቀም ትችላላችሁ። ያው እንግዲህ እኔ ይህን ተጠቅሜያለሁ። በግምት ልንገራችሁ፣ ቢያንስ የሻይ ማንኪያ ሁለት ይሆናል። የሻይ ማንኪያ ሁለት ማለት ነው ያደረግኩት። ይህንን ከጨመርን በኋላ እንደዚሁ ትንሽ እናማስላለን። ከማሰልን በኋላ ለትንሽ ደቂቃ ነው እንደዚህ ዘይቱ ጋር እንትን እንዲቀላቀልልን ማለት ነው። ዘይቱ፣ እሳቱ፣ ሽንኩርቱ፣ ሙቀቱ ነው ማለት ነው። እንግዲህ ሽንኩርቱን ከዘይቱ ጋር እንደዚህ ከቀላቀልን በኋላ ምንድን ነው የምንቀጥለው? ደግሞ ቲማቲም ነው የምንጨምረው። ያው በኋላ ላይ ታዩታላችሁ። ያው እንግዲህ እንደዚህ አድርገን ትንሽ ትንሽ እሳት እንዲመታው ያክል ዘይቱና ሽንኩርቱ
እንዲቀላቀል በደንብ ማለት ነው። ያው እንግዲህ ትንሽ ቆይቼ ነው የማሳያችሁ። አሁን በቅርበት እያሳየኋችሁ ነው ያለውን ሁኔታ። ያው እንግዲህ ይህንን ይመስላል። አሁን በቀጣይ የሚጨምረው ቲማቲሙን ነው። ያው እንደምታዩት አሁን ቲማቲም እየጨመርኩኝ ነው። ቲማቲም ያን አንድ ሀባ ማለት ነው፣ ያንን አንድ ሀባ እናደርጋለን ማለት ነው። እሱን እናደርጋለን። አሁንም እንደዚሁ ቲማቲሙን እንደዚሁ እያገላበጥን ለተወሰነ ደቂቃ እሳት ላይ እንተወዋለን ማለት ነው። ያ እሳት ላይ እንደዚህ እንተወዋለን። ቲማቲሙም ሲበስልልን ያስታውቃል፣ ይሄ እንደ መፍረስ ነገር ይላል። እንደ ነገርኳችሁ መጀመሪያ ላይ እንደዚሁ ለብ ለብ ከሆነ ሽንኩርቱንም ለብ ለብ ቲማቲሙንም ለብ ለብ አድርጋችሁ እንቁላሉን መጠቀም ትችላላችሁ ማለት ነው። ያን ምንም የሚለውጠው ነገር የለም። እንደ ፍላጎታችሁ ነው የምታደርጉት ማለት ነው። ያው እኔ ግን ትንሽ እሳት ላይ አቆየዋለሁኝ። እሳት ላይ ካቆየ ነው በኋላ ይኸው ቲማቲሙ እንደዚህ ቁርጥ ቁርጥ ያለው ወደ መድቀቅ ሁኔታ ይሄዳ ማለት ነው። ያኔ እንግዲህ ምንድን ነው እንቁላላችንን አይደለም ቃሪያችንን እንጨምራለን። ረሳሁት፣ ቃሪያችንን እናደርጋለን። ያው እንደምታዩት አሁን ቲማቲሙን እንግዲህ ያው አለፍ አለፍ እያደረግኩ ስለሆነ ማሳያችሁ፣ አሁን እንደ መብሰል ነገር እያለ ነው ቲማቲሙ። ያው ቆይቻለሁ ሳት ላይ ካደረግኩት። ያው እንዳልኳችሁ እንግዲህ ያው የተቆራረጠው አሁን ጠፍቷል ማለት ይቻላል። አሁን ይህ ቅድም የቆረጡን ቃሪያ እንጨምራለን ማለት ነው። ያው እንግዲህ ይች ናት። አሁን እሱን እዚህ እሳት ላይ እናደርጋለን። ማማ ነው ከሽንኩርትና ቲማቲሙ ላይ እናደርጋለን። እሱንም እንደዚሁ ሽንኩርትና ቲማቲሙ ጋር እናቀላቅላለን ማለት ነው። ያው እንደዚህ ካቀላቀልን የተወሰነ እሳት ላይ እንተዋለን ለተወሰነ ጊዜ፣ ብዙም አንቆይበትም። ያው እንደምታዩ ትንሽ ረቅ አድርጌ ላሳያችሁ ብዬ ነው። ያው እንደዚህ አድርገን እናቁላላለን። እንደዚህ አድርገን ካቁላላን በኋላ ያው እንግዲህ እንቁላላችን እንደምንፈልገው መጠን እንዳልኳችሁ መጠቀም ትችላላችሁ ማለት ነው። እኔ የተጠቀምኩት አምስት ሀባ ነው። ያንን አምስት ሀባ እንግዲህ አሁን ከሰክስና የምንጨማምረው ቅመሞች አሉ፣ እነሱንም እንጨማምራለን ማለት ነው። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። አማና እንዳትረሱ። እስኪ ቤተሰቦቻችን ይበርክትልን፣ በርከትከት እንበል። እንግዲህ ቪዲዮንም ከወደዳችሁት እንግዲህ ኮሜንት ላይ አስተያየታችሁን አድርጉልኝ እላለሁ። ያው እንግዲህ አምስቱንም እንቁላል ጨምሬያለሁኝ። እነዚህ የተጠቀምኳቸው ቅመሞች ናቸው። ይህን ያሳየኋችሁ ማጂ ነው። ያው ካርቶኑን አንዳንዴ እቃውን አሳይን ስለምትሉኝ ነው። ማጂ ነው የተጠቀምኩት። ምንድነው የዶሮ መረቅ ማለት ነው። እሱን አንድ ሀባ ተጠቅሜያለሁኝ። አሁን ያንን እንደዚህ ካደረግን በኋላ ምንድን ነው እንቁላሉን ያ የመታ ነውን ከቁላላ ነው መቅሎ ላይ እናደርጋለን ማለት ነው። ያው እንደዛ ካደረግን ሰዓት ላይ እንደዚህ እናደርግን። አሁን እንደዚሁ ገልበጥ ገልበጥ እናደርጋለን። ብዙም ያን ያህል አንቆይበትም። ፈሳሽነቱ እስከሚሄድ ድረስ ብቻ ነው የምንቆየው ማለት ነው። ያው እንደዚህ እያማሰልን እያገለባበጥን ያሉ የእንቁላሉ ፈሳሽነት እስከሚሄድ ድረስ እንጠብቃለን ማለት ነው። ያው እንደምታዩት እንግዲህ ወደ መምጣቱ ደረጃ እየሄደ ነው። እነዚህ ከመጠጠልን በኋላ እንግዲህ አውጥተን መብላት ነው፣ ሌላ የሚሉ በነገራችን ላይ እንግዲህ ከእንጀራም ጋር መበላት ይችላል፣ ግዴታ ከዳቦም ጋር ብቻ አይደለም ማለት ነው። ያው እንግዲህ እንቁላላችን መጥቷል፣ ወደ ማውጣቱ እንሄዳለን። አሁን እንግዲህ ያው ወደ ሳህናችን እናደርጋለን። እንግዲህ አሁን ወደ ሳህናችን እናደርገናል። እንደምታዩት መጨረሻው ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት እንግዲህ ያው ቪዲዮችንን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ቤተሰቦቻችንን እናበርክት እናብዛ ላለሁኝ እንግዲህ ቤተሰቦቻችን በርከት ክትክትክት ይበሉልን። እናንተም እኔ ጋር እስካሁን የነበራችሁ እስካሁን ስትከታተሉኝ የነበራችሁ ሁላችሁም በጣም በጣም አመሰግናለሁኝ ስለተከታተላችሁኝ። ቴንኪው በጣም እምለው ጠፋኝ፣ እምላችሁ ጠፋኝ። እንግዲህ ቃላት አጠረኝ። ምክንያቱም ለአሁኑ እኔ ላለሁበት ደረጃ ምክንያቶቹ እናንተ ስለሆናችሁ ማለት ነው። እና ስለዚህ ምንም ማለት አልችልም። በጣም አመሰግናለሁኝ። አሁንም ቤተሰቦቻችንን እናበርክትላለሁኝ።
ያው እንግዲህ የዛሬው ቪዲዮአችን ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። የዛሬው ቪዲዮአችን በዚህ ይጠናቀቃል። የቀጣይ ቪዲዮ ሰው ይበለን። ቻው።